ምንድነው ቋቋም ያስብለው? በመገጣጠሚያዎቻችን ውስጥ የሚገኘው መገጣጠሚያዎቻችን በተቃና ሁኔታ እንዲንቀሳቀስ የሚያደርገው ሳይኖቪያል ፍሉይድ የተባለው ፈሳሽ ውስጥ የሚፈጠሩ ትናንሽ የጋዝ አረፋዎች ናቸው። ጣቶቻችን ስንዘረጋ ወይም ስንጎትት በውስጡ ያለው ፕሬሸር ወይም ግፊት ይቀንሳል። ይሄኔ በፈሳሽ ውስጥ ያሉ ጋዞች አረፋዎችን ይፈጥራሉ። አረፋዎቹ በድንገት ሲፈነዱ ቋ የሚለውን ድምፅ ትሰማላችሁ። የከፋ ጉዳት ባያመጣም በተደጋጋሚ ማድረግ ግን የህመም ስሜት እንዲሰማን ያደርጋል። ተመሳሳይ የጤና ፋክቶችን ለማወቅ ፎሎ ማድረግ እንዳትረሱ።